በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን አጋዥ ረዳት አድርገን የክቡር አባታችንን የአቡነ ተክለ ሃይማኖትን በዕለተ ዓርብ የሚጸለይ ገድላቸውን ማንበብ እንጀምራለን። አሜን። ክቡር አባታችን ተክለ ሃይማኖትም በአባ በጸሎተ ሚካኤል ገዳም 10 ዓመት ከተቀመጠ በኋላ ተነስቶ ሄደ። አበምኔቱ ሊሸኘው ተነሳ። ልጆቹም ሁሉ ተከተሉት። አበምኔቱ ኃጢአቴንና በደሌን ለእግዚአብሔርን ሰው ሰዶታልና ወዮልኝ፣ ልጆችና ሽማግሌዎች ሁላችሁ በአማራ ሀገር ሁሉ ያላችሁ የበሽተኞች ልጆቻችሁ ባለመድኃኒት የደከሞቻችሁ ያላችሁ ብርታት ትቷችሁ ይሄዳልን? አልቅሱ ወይ ወይ በሉ አለ። ይህንን ያንን የመሰለውን ሁሉ በማለት የሚያቃጥል እንባ ከዓይኖቹ እያፈሰሰ አንገቱን አቅፎ ጮኸ። መነኮሳትም ከሱ ጋር አለቀሱ። ብፁዕ አባታችን ተክለ ሃይማኖትም እናንተ የእግዚአብሔር አገልጋዮች ፈጣሪ ወደ ወደደው ስራ ጠራኝ እንጂ እኔ በፍቃድ የሚሄድ አይመስላችሁን ይመስላችኋልን? እግዚአብሔር ከእናንተ ጋር ይሁን፣ እኔንም ሁላችሁም ባርኩኝ አላቸው። እግዚአብሔር በረከቱን ያሳድርብህ ጎዳናህንም ያቅናልህ። ብፁዕ አባታችን ሆይ ነገር ግን የምንድንበትን ነገር ምከረን አሉት። ለክቡራን አባቶች የምትድኑበት ነገር የምመክር ኃጢአተኛና ጉስቋላ እኔ ምንድን ነኝ አለ። ነገር ግን ትዕግስትን፣ ትህትናን፣ እግዚአብሔርን መፍራትን ገንዘብ አድርጉ። እነዚህ ሶስት ነገሮች ሰውን ወደ ዘላለም ሕይወት ያደርሱታልና እየጎተቱ ወደ ደይን ጥልቅነት የሚያወርዱ ሶስቱ የጥፋት መንገዶች እሳቸውም ቅናት፣ ትዕቢትና ትምክህት እንዳያጠምዷችሁ ደግሞ ተጠበቁ ብዬ ነግራችኋለሁ። ይህንንና ይህን የመሰለውን ነገር ከመጽሐፍት ምስክር አምጥቶ የሚድኑበትን ነገር መከራቸው። አንዱም አንዱም እያፈሰሰ ታላላቆቹን ታናናሾቹን በፍቅር ሸኙት። ብፁዕ አባታችንም በእሱ ላይ ፍቅራቸውን መቃጠል ባየ ጊዜ ከእነርሱ ጋር አለቀሰ። በመንፈሳዊ ሰላምታ እጅ ነሳቸውና ሄደ። እነሱም ወደ ሀገራቸው ተመለሱ። የመላእክት አለቃ ቅዱስ ሚካኤልም እየመራው ሲሄድ አምደ ብርሃን በፊቱ ይሄድ ነበር። የጻድቃንንም መንገዳቸው ብርሃን ነው፣ እንደሚያበራ ብርሃን ይሄዳል፣ ዕለቱንም እስከሚቀናበት ቀን ድረስ ይበራል የሚል ተጽፏልና ወደ ታዘዘበትን ቦታ እስከደረሰ ድረስ በዚያ እንኳን ሄደ። ከባህሩም ወደ በደረሰ ጊዜ የሚሻገርበት መርከብ አላገኘም ነበርና ብዙ ጊዜ ጸለየ። የመላእክት አለቃ ቅዱስ ሚካኤልም ባህሩን እየረገጠ በመታየት ተከተለኝ አለው። ብፁዕ አባታችንም ወደ ውሃው ገብቶ ተከተለው። ሁለቱም በባህሩ መካከል አለፉም። ተሻግረውም አብረውም ወደ ቤተ ክርስቲያን ገቡ። መልአኩ ከዚያ ተወውና ወደ አበምኔቱ ገባ። እሱም ኢየሱስ ሞዐ ነበረ። እነሆ የእግዚአብሔር ሰው በቤተ ክርስቲያኑ ደጅ ቆሟልና ወደ አንተ አስገባው አለው። ደግ ሰው ነውና አክብረ ተቀበለው፣ ልብሰን ምንኩስናውንም ሰጥተ ከዚያ አኑረው አለው። ይህን ካለው በኋላ መልአኩ አረገ። ብፁዕ አባታችንም ተላላኪውን ለአበምኔቱ ንገርልኝ እያለ ይለምነው ነበር። ተላላኪውም ለአበምኔቱ ሄዶ ነገረው። እነሆ ደም ግባቱ ያማረ እንግዳ ሰው ከቤተ ክርስቲያኑ ደጅ ቆሟል፣ ግን ባህሩን አሻግሮ ያስገባውን አላወቅም አለው። አበምኔቱም አመጣጡ እግዚአብሔር ዘንድ ነውና ሂድ ጥራው አለው። ተላላኪውም ጠርቶ ወደ አበምኔቱ አስገባው። አባ ኢየሱስ ሞዐ ባየው ጊዜ ከፊቱ ብርሃንና ካደረበት ጸጋ የተነሳ አደነቀ። ከመንበሩን ተነስቶ በመንፈሳዊ ሰላምታ እጅ ነሳውና የእግዚአብሔር ሰው ሆይ ወደ እኔ መምጣት መልካም ነው ብሎ ደህና ቤት ሰጠው። በመነጋውም በምን ነገር መጣህ ብሎ ጠየቀው። ብፁዕ አባታችንም የብሕትናን ወገን የምትሆን የምንኩስና ልብስ ታለብሰኝ ዘንድ በእግዚአብሔር ትእዛዝ ወደ አንተ መጥቻለሁ አለው። አባ ኢየሱስ ሞዐም ወደ እኔ መምጣት እግዚአብሔር ዘንድ እንደሆነ አወቅኩ። የምንኩስናውንም ልብስ እንዳለብስ ከእግዚአብሔር መልአክ ዘንድ ታዝዣለሁ። ነገር ግን ጥቂት ቆያለሁ። ከእሱም ጋር ጥቂት ቀን ቆየ። የመላእክት ምሳሌ የሚሆን የምንኩስና ልብስ አለበሰው። በትጋትና በድካም ከዚያ ኖረ። አክፍሎቱንም በየሳምንቱ ያከፍል ነበር። ከእሁድና ከቅዳሜ በቀን ምንም አይቀምስም። እሁድና ቅዳሜ ግን የአጃ ቂጣ ወይም የዱር ቅጠል ይመገብ ነበር። የዳዊትንም መዝሙር በሌሊትና በማል ተግቶ የደግምና ይጸልይ ነበር። 31,050 ይሰግድ ነበር። ወዙም እንደ ውሃ ፈሶ የቆመበትን ምድር እስኪያርሰው ምድሩን እንደ ጉድጓድ እስኪጎረጉድ ድረስ 77,000 የሚሰግድበት ጊዜ አለ። እንዲሁም ዕለት ዕለት ድካምና ትጋት እየጨመረ ብዙ ጊዜ ኖረ። ሊያገለግለኝ የሚወድ ሰውነቱን ይጥላ፣ ጨክሮም የሞትሁበትን መስቀል ተሸክሞ ይከተለኝ፣ ነፍሱንም ሊያድናት የሚወድ ይጣላት፣ የጣላትንም ነፍሱን ስለን ያገኛታል። እኔንም የሚከተለኝ ቢኖር እኔ ካለሁበት ከዚያ ይኖራል። እርፍ ይዞ ወደ ኋላ የሚያዋሊት የሚያርስ የለም። መንግሥተ ሰማያት የተዘጋጀች ናት ያለውንም ስሙ ያለውን ስሙ ይክበርና ጌታችን የተናገረውን ቃል ለነፍሱ ያሳስባት ነበር። ይህንንም ስራ በመከተል ሰውነቱ ሲያደክማት ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል መጥቶ ድንገት ነጥቆ ወስዶ ከፀሐይ ይልቅ ወደምታበራ ሀገር አደረሰው።
ይህችውም እንደ ሰቀላ የተሰራች ናት። ቁመቷም ወርዷም እጅግ ሰፊ ነው። የሀገሯም ሰዎች ሁሉ በውስጡ ቢሰበሰብ ውስጧ ሊሞላት አይችሉም። ብዙ ምሰሶዎች አሉበት። በመልክም እርሷን እርስ በርሳቸው የመሳሰሉ ዥንጉርጉር የሚመስል አለ፣ ፍም የሚመስል አለ፣ በረድ የሚመስል አለ፣ የፀሐይ ብርሃንም የሚመስል አለ። የሁሉም ጸዳላቸው ላይን ያንቦቀቡቃል፣ አይቶም ለመረዳት ያስቸግራል። በአንዱ ምሰሶ ፊት ለቆመው ሁለተኛው ምሰሶ በውስጡ ይታየዋል። የፊቱ ምሰሶ ውፍረት አይሰውረውም። የምድሩንም መልክ እንደ ብርና እንደ ጠራ እንቁ ልዝብነቱ እንደ ቅቤ ነው። ጠፈርነቱም እንደሚገለባበት የፀሐይ ግን ያንጸባርቃል። ብፁዕ አባታችንም እንዲህ አለ፣ ይህ ሰቀላ መጠኑ እንደ ሰፊ ሀገር ያለ ነው እንጂ እንደ ሰቀላ አይደለም። ሁለንተናው እንደ እሳት ይነዳል። እንደ እሳት ነው ብዬም ብናገር እሱን በማየት ሰውነትን የሚያለመልም የሚያድን ነው እንጂ የሚያቃጥል አይደለም። እያደነኩም በቤቱ መካከል ደረስኩ። የተዘጋጁትንም ዙፋኖች አየሁ። የመካከለኛው አንዱ ዙፋን ከሌሎቹ ይበልጣል፣ መልኩም እጅግ የተዋበ ነው። በግራና በቀኝ ያሉ ዙፋኖች ከሱ ጥቂት ቢያንሱም መልካቸው ግን የሁሉም የተዋበ ነው፣ እንደ ቀስተ ደመና ያሸበረቁ ናቸው። በዚህ መካከለኛው ዙፋን ላይ የእሳት ልሳኖች ያሉበት የሚያንጸባርቅ የብርሃን ልብስ ተቀምጦበት፣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አብን እናመስግነው፣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ወልድን እናመስግነው፣ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር መንፈስ ቅዱስ እናመስግነው ይል ነበር። በብርሃኑም ልክ በስተቀኝ ሰባት አክሊሎች አሉ። የሰባቱም አክሊሎች ህብራቸው አይመሳሰልም። አብሮኝ ያለውን መልአክ ይህ ቤት ከማየት የተነሳ ፍርሃት በልቤ ያደረብኝ አልኩት። የቤቱን ነገር ልነግርህ እኔ ተልክ ያለሁና አትፍራ አለኝ። ይህንንም ባለኝ ጊዜ ፍርሃት ከኔ ራቀ፣ በቃሉ ማጸናኝ። ቀድሞ ያልሰማሁት የዚህ ቤት ትልቅነቱ ምን ያህል ነው? በውስጡም ያለው የተቀመጠውስ ማን ነው አልኩት። አስቀድሞ የማሳይህ እኔ በኋላ የቤቱን ጌታ እነግርሃለሁ አለኝ። በዚህም ዙፋን ፊት ለፊት የተተከለውን የብርሃን አምድ አየሁ። የብዙ ሰዎች ስም ተጽፎበት ነበርና ጌታዬ እነዚህ ምንድን ናቸው? የአማዱስ ቁጥራቸው ምን ያህል ነው? የዙፋኖቹ ስራቸው ምንድን ነው አልኩት። ይህ ቤት ያንተ ነው፣ ከሌሎችም ይልቅ እጅግ የከበረው የመካከለኛው ዙፋን ልዩም ልብስም በላይ የተቀመጡ ተክሊሎች ያንተ ናቸው። በግራ በቀኝ ያሉ ዙፋኖች ግን ትእዛዝህን በመጠበቅ በወንበር ለሚቀመጡ ከአንተ በኋላ ለሚነሱ ልጆችህ ነው። በዙፋኖቹ በስተቀኝ ያሉት አእማድ ቁጥራቸው 450,000 ከግራም ያሉት የመላእክት ፈጣሪ እንደሰራቸው 450,000 ናቸው። የብዙ ሰዎች ስም በአምዱ ተቀርጾ የሚታየውም ይህ ዓለም እስኪያልፍ ድረስ ከመንፈስ ቅዱስ ለአንተ የሚወለዱ ልጆች ናቸው። ለእነዚህ አንተ አባት ትሆናቸዋለህ። ይህ ታላቅ ክብር ታላቅ ጸጋ ክብር ትሰጠኝ ዘንድ እኔ ምንድን ነኝ አልኩት። እግዚአብሔር ለወደደው ባለሟልነትና ክብርን ይሰጣልና ነው አለኝ። ከዚህ በኋላ ወደ ሰማይ አውጥቶ ከመጋረጃ ውስጥ አስገብቶ ከስላሴ ዙፋን ፊት ለፊት አቆመኝ እና ሰገድኩለት። ከዚያም አስቀድሞ በማላውቀው በሌላ ምስጋናም አመሰገንኩት። ተክለ ሃይማኖት ክፍልህ ከ24ቱ ካህናቶቼ ጋር ይሁን የሚል ቃል ከዙፋኑ ውስጥ ወጣ። የወርቅ ጽና አምጥተው ሰጡኝና ከእነርሱ ጋር በአንድነት አጠንኩኝ። ምስጋናዬ ከምስጋናቸው ጋር ልብሴንም እንደ ልብሳቸው ሆነ። ፈጣሪንም በሶስትነቱ ተገልጾ አየሁት። እንደወደድከኝ እወድሃለሁ፣ እንዳከበርከኝም አከብርሃለሁ፣ ስምህንም ልዑል ክቡር አደርገዋለሁ። በጸሎትም የሚታመን ሰው ሁሉ ስለ አንተ ይድናል። መታሰቢያንም እንደታቻለው ያደረገ እኔ በሰማይና በምድር አከብረዋለሁ፣ በአንተ ክብር እንዲከብር አደርገዋለሁ ብዬ እነግርሃለሁ። ጭንቅ መከራ ያገኘውም ቢሆን በስሜ ቢጠራኝ እኔ ከጭንቀቱ ሁሉ አድነዋለሁ። በቤተ ክርስቲያንም የሚያገለግለው በሰባቱ መላእክቶች አለቆች ጋር መቆምን እኔ ከፍለዋለሁ። የገድልህን መጽሐፍ በተነበበበት ስምህን በተጠራበት ቦታ ለዘላለም ይቅርታና ቸርነት በዚያ ይኖራል አለኝ። አመሰገንኩት፣ ሰገድሁለትም። በስራዬ ሳይሆን በፈቃዴ ይህንን ሁሉ ለሰጠኝ አቤቱ ለአንተ ምስጋና ይገባሃል አልኩት። ከዚህም በኋላ መልአኩ ወደ ቀድሞ መኖሪያ መለሰኝ አለ። ብፁዕ አባታችን ይህንን አይቶ በሰማይ በሚኖር በፈጣሪ ፍቅር ልቡ እንደ እሳት ነደደ። ዘወትር የዳዊትን መዝሙር፣ ሌሎችንም የነቢያት የሐዋርያት መጻሕፍትን ያነብ ነበር እንጂ ሌሊትና ቀን አይተኛም ነበር። እንደዚህ ሳለ የምንኩስናን ስርዓት እንድታውቅ የከበሩ ገዳማትን ፈልግ እንጂ በአንድ ቦታ መኖር ለአንተ ለምንህ ነው የሚል ሀሳብ በልቡና ተነሳሳ። ይህንንም ሲያስብ ዘውትር ይጠብቀው የነበረው ብሩህ መልአክ ከፊት ለፊቱ ተገልጦ ተነስ፣ የወደድከውን አድርግ አለው። ብፁዕ አባታችን ተክለ ሃይማኖት ቅዱስ ሆይ ወዴት እሄዳለሁ አለው። ወደ ትግራይ ምድር ሂድና ዳሞ የሚባል ተራራ ውጣ፣ ስሙ ዮሐኒ የሚባል ባለውን የከበረ ሰው ከዚያ ታገኘዋለህ። አስኬማና ቆብን ከሱ እጅ ተቀበል። ተነስ እስክልህ ድረስ ከዚያው ቆያለሁ። ወደ መንፈሳዊ አባቱ ይኸውም አቡነ ኢየሱስ መዋ ነው ሲነጋ ገዝግዞ ሄዶ በልቡና ያሰበውን ስለ አስኬማና ስለ ቆብ መቀበል መልአክ እንዳለው ገለጠለት። አባ ኢየሱስ መዋም
አስኬማና ቆብን ግን ገና አልተቀበለም ነበርና አባ ኢየሱስ ሞዐ የብፁዕ አባታችን ቃል ሰምቶ እኔ እንደ ከበረ አባት ሳይህ ነበርኩ እንጂ እንደ ልጅ አላይህም፣ ለማን ትተወኛለህ እያለ ብዙውን አለቀሰ። ወደ ገዳሜ ስለመሄድ ግን ነገር ደስ አሰኘኝ። ከዚያ ደርሰ አስኬማና ቆብን ተቀበለም፣ ኋላ ለእኔ ትሰጠኛለህ፣ ልጄም ስትሆን አባት ትሆነኛለህ። ነገር ግን ባህሩን የሚያሻግርህ የለምና ይዛሬን ታገሳሉ። ብፁዕ አባታችን ከእግዚአብሔር የሚበልጥ ሰው የለም፣ እግዚአብሔር ከኔ ጋር ከሆነ ባህርም ሌላም ነገር ቢሆን መንገድ ሊከለክልኝ የሚችል የለም፣ ይህንንም ተናግሮ አይሆንም ብሎ ሄደ። አበምኔቱ ልሸኘው ተነሳነ እስከ ባህር ወደብ ድረስ አብረው ደረሱ። እነሆ የመላእክት አለቃ ቅዱስ ሚካኤልም በብፁዕ አባታችን ፊት ቆመና ተከተለኝ አለው። ወደ ባህሩም ገብቶ ባህሩን እንደ ደረቅ መሬት እየረገጠ ሲሄድ ብፁዕ አባታችን ተከተለ ሆነ ባህሩን አብሮ ተሻግሮ አባ ኢየሱስ ሞዐም አይቶ አቤቱ በቅዱሳኖች ላይ ስራ ድንቅ ነው አለ። እግዚአብሔርንም እያመሰገነ ወደ ቤቱ ተመለሰ። አባታችን ግን በሐይቅ 10 ዓመት ያህል ኑሮ በእግዚአብሔር ትእዛዝ እየተመራ ሄዶ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔር ከቀደሳት ገዳም ትግራይ ደረሰ። ይችውም የዘሚካኤል የተባሉ የአባ አረጋዊ ገዳም የምትሆን ደብረ ዳሞ ናት። ይኸውም የአልአዳባ ልጅ አላሜዳ ከታዜን አስቀድሞ ከነገሰበት ወራት ከግብፅና ከሮም ከመጡት ከጽሙና ከሚኖሩት ከ9ኙ ቅዱሳን አንዱ ነው። እነዚህ አውራጃውን ሁሉ ያበሩ ብርሃን ያላቸው ከዋክብት ናቸው። ከነዚህ በነግ ዘርቶ በሰርክ የሰበሰበ ውሃን በወንፊት የሚቀዳ አለ። ከነዚህ ለእያንዳንዱ የራሳቸውን ጸጋ፣ ክብር፣ ድል ፈንታ የተሰጠው አለ። የእነዚህ የተደነቁ ወገኖች የሆነ አባታችን ቀድሞ እንደተናገሩ አረጋዊ ገዳም አበምኔት ዘንድ ገባ። እንደመጣ አስኬማና ቆብን ለመቀበል መሆኑን ነገረው። አበምኔቱም አባ ዮሐኒ ነበረ። ይኸውም ጽድቅና ጸጋን የተመላ ነበር። አንተ የወዴት ነህ አለው። በፈጣሪ ትእዛዝ ከሩቅ ሀገር ወደ አንተ መጥቻለሁ። ስምህ ማን ነው? የምንኩስናውንስ ልብስ ማን አለበሰህ አለው። ስሜስ ተክለ ሃይማኖት ነው። የምንኩስናውን ልብስ በባህረ ደሴት የሚኖር አባ ኢየሱስ ሞዐ አለበሰኝ አለ። አባ ዮሐኒ በእውነት አንተ ገንዘቤ ነህ፣ እሱንም በመንፈስ ቅዱስ ወልጄዋለሁና የልጄ ልጅ ነህ። አባ ዮሐኒም እንደተለመደው ስርዓት በአስኬማውና በቆቡ ላይ ጸለየና ለብፁዕ አባታችን ሰጠው። አባታችን ተክለ ሃይማኖትም ቆቡንና አስኬማውንም ተቀብሎ የእነዚህ ስማቸውን የተጠራውን 9ኙ ቅዱሳን ገድል የምንኩስናውን ስርዓት እንደሚጀምር ሆኖ ይከታተል ጀመር። ፈጽሞም የገድል ጣዕም እንዳላወቀ ሆነ። ዘውትርም በጎ መስራትን የሚያውቃት የማይሰራት ኃጢአት ትሆንበታለች ይል ነበር። የሐዋርያው የጳውሎስ ነገር ይከተላል። መንፈሳዊ ፍቅርን ወድጃለሁና ለእኔ ይረባኝ የነበረውን ስለ ክርስቶስ እንደ ቆስቋላ ተቆጠርኩት። ሁሉንም ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ እውቀት እንደ ምናምን ቆጥሯለሁ። ይህንንም ነገሩን ሁሉ ስለ እሱ የናቁት እንደ ጉድፍም የቆጠርኩት ክርስቶስ አገለግለው ዘንድ ነው። ነገር ግን አንድ ነገር አለኝ፣ በኋላ ያለውን እየረሳ ወደፊት እሄዳለሁ ወዳለው ምልክት እየዘረጋው እየተመለከትኩ ወደ ዋጋው ፈጥኜ እሮጣለሁ ያለውን ያስተውላል። ሰራተኛ ንብ ከእንጨቱ ሁሉ የአበባውን ጨርቋን እንድትቀስም ከቀደሙ አባቶቻችን ከገድላቸው የተገኘውን ትሩፋት የሰማውንም የቅዱሳን ገድል ሁሉ በሰማ ጊዜ ይሰራው ነበር። እግዚአብሔርን በመፍራት መላው አካሉ ብርሃን ሆነ። የሚሆነውንም ነገር ነገ ገና ሳይደረግ ያውቀዋል። ለመነኮሳትም ሁሉ የሚመጣባቸውን ይነግራቸዋል። ነገሩን ፈጥኖ ያደርጋልና ያደንቁታል። በማመስገኑ መላእክትን መሰላቸው። የኋለኛውንም ነገር በማወቁ ለነቢያት ወገናቸው ሆነ። በማስተማሩም ሐዋርያትን መሰላቸው። በመገረፉና ገደል በመውደቁም ለሰማዕታት ወገን ሆናቸው። ድካማቸውንም በመሸከም ለአባቶች መነኮሳት ወንድም ሆነ። ይህንን ሁሉ መስሎ ከቅዱሳን ሁሉ ሰብስቦ የመጻሕፍትን ሁሉ ፍሬ ይህችውም ጳውሎስ የጠራት የመንፈስ ቅዱስ ፍሬ ፍቅር ናት። ደስታን፣ ሰላምም፣ ትዕግስትም፣ ቸርነትም፣ በጎነትም፣ ሃይማኖትም፣ ገርነትም፣ አለመሰሰንም ናት ያላትን ተመገበ። ከሁሉ ይልቅ ፍቅር ይበልጣል። ፍቅር ግን ፍጹም ሕግ ነው። ተራራ እስካፈልስ ድረስ ሃይማኖት ቢኖር ፍቅር ግን ከሌለኝ አንዳች አይደለውም። ለድሆችም ደግሞ ገንዘቤን ባበላ ስጋዬን በእሳት ለመቃጠል ብሰጥ ከፍቅር ከሌለኝ ምን የምረባው የለኝ። የተደነቁት ወገን የሚሆን አባታችን ግን ይህንን ፍቅር ለመፈጸም በእግዚአብሔር ዘንድ ኃጢአተኛ ሳይሆን ለኃጢአተኞች እንደ ኃጢአተኛ ለሆነላቸው ለእያንዳንዱም ሰውነቴን ስለ አንተ አሳልፋለሁ ይለዋል። በምክሩም ከክፉ መንገዳቸው የቅዱሳንን ድካም ወደ መሸከም ይመልሳቸዋል። ለሰነፎች እንደ ሰነፍ ሆነላቸው፣ ኋላ ግን እውቀት ይሆንላቸዋልና። እንደዚህም እያደረገ በደብረ ዳሞ 12 ዓመት ተቀምጦ ሳለ የእግዚአብሔር መልአክ ተነጋገረው። ከዚህ ገዳም ውጣና የትግራይን አውራጃ ዙር፣ በእነሱም ዘንድ ጥቅም ታገኛለህና የቅዱሳንን ገዳማት የመነኮሳትን ሁሉ ጎብኛለሁ። ወደ አባ ዮሐንም ሄዶ ልቦናውን የወደደውን ነገር ሁሉ መልአኩም
እንዳለው አደር ነገረው። አባ ዮሐንም ቀድሞ ከእግዚአብሔር ታዘህ ወደ እኔ መጣህ፣ አሁንም ወደ አዘዘ ቦታ ሂድ፣ እግዚአብሔር ከአንተ ጋር ይሁን ብሎ አባ ዮሐን ሊሸኘው ተነሳ። ከላይ ወደ ታች የሚወርድበት ከደብረ ዳሞ በር አብረው ደረሱ። ያለ ጠንካራ ገመድ በላዩ ለመውረድ የማይቻል ገደል ከዚያ አለ። የገመዱ ርዝመት በክንድ 40 ያህል ነው። ብዙ አባታችንም ከዚያ ደርሶ በገመድ ሊወርድ ጀመረ። አባ ዮሐንን ልጆቹን አወራረዱን ሊያዩ ከገደሉ አፋፍ ቆሙ። ያን ጊዜም ገመዱ ከካስማው ስር ተቆረጠና ብፁዕ አባታችን ተከትለው ስድስት ክንፎች ተሰጡት። ክንፎቹንም እያማታ በረረ። የገዳሙ መነኮሳት ሁሉ እያዩት 3 ኪሎ ሜትር ያህል ሄደ። ይህን ታምር ያደረገላቸውን እግዚአብሔርን እያመሰገኑ ወደ ገዳማቸው ተመለሱ። አባታችን ተክለ ሃይማኖትም ወደ ዋሊ ገዳም ገባ። የተሰወሩትንም መነኮሳት ከዚያ አግኝቶ በመንፈሳዊ ሰላምታ እጅ ነሳቸው። ሁሉም እንደ አንድ ቃል ሆነው ከኛ የምትከብር አንተ ወደ እኛ ለምን መጣህ አሉት። ብፁዕ አባታችንም አባቶች እንዲያትበሉኝ ይልቁንም እናንተ ከእኔ ትከብራላችሁ እንጂ እኔ ከእናንተ በምን እከብራለሁ አላቸው። እኛስ እውነት እንልሃለን፣ በምድር ላይ ጸጋ የተሰጠው እንዳንተ ያለ ሰው አላየንም። እነሆ ብዙ ቅዱሳን ከአንተ ይወለዳሉ፣ ለብዙዎች አሕዛብ አባታቸው ትሆናለህ አሉት። ብፁዕ አባታችንም የፈጣሪ የፈቃዱ እስከሆነ ለእኔ በጎ አላቸው። ምንም ውሃ ሳይቀምስ 120 ቀን ከእነርሱ ጋር ተቀመጠ። እስከ ዛሬ ከዚያ በዚያ ገዳም እህል የሚቀምስ የለምና። ከዚህ በኋላ ቅዱሳኑ ተሰናብቶ ወደ ሐውዜን ገዳም ሄደ። ከዚያም ደርሶ በዚያ ስፍራ የሚኖሩትን ሰዎች እጅ ነስቶ አኗኗራችሁ እንደምንድን ነው አላቸው። ደጋግ ሰዎችም እንደሆኑ አውቁ ከእሳቸው በረከትን ፈለገ። ጸጋንም በተመላች ክብርት እጅህ በረከት አንተ ባርከን እንጂ እኛስ እግዚአብሔር የባረከውን ብሩክ ሲሆን ባረክ ዘንድ ለእኛ አግባብ አይደለም አሉት። ብፁዕ አባታችን ተክለ ሃይማኖትም ከእናንተ በረከት በመሻት ወደ እናንተ መጥቻለሁ እና እናንተ ትባርኩ ዘንድ የተገባ ነው አላቸው። በእግርህ እርምጃ አባታችንን ትባርክ ዘንድ ወደ እኛ እግዚአብሔር ላከ እንጂ አንተ በፍቃድ የመጣ አይደለህም። የእግዚአብሔር ቅዱስ ሆይ አሁንም ባርከን ስላሉት ሁሉንም ባረካቸው። ከባረካቸውም በኋላ እሱም በረከትን ከእነርሱ ተቀብሎ ሄደ። ወደ ደጓ ገዳምም ደርሶ የገዳሙን መነኮሳት እጅ ነስቶ በረከትን ከእነርሱ ፈለገ። እንደ ቀደሙት ቅዱሳን መልስ ሰጡትና እሱ ባረካቸው። ከባረካቸው በኋላ የእግዚአብሔር ሰው ብፁዕ አባታችን ሆይ ምድር በረከትን እንድትቀበል በትግራይ አውራጃ ሁሉ የመድረስ መዓዛ ትውረድ አሉት። እንዲሁም ሲሄድ የብርሃን አምድ እየመራው ኢየሩሳሌም ወረደ። በደረሰበት ስፍራ ሁሉ የሐዋርያትን ኃይል ተከተለው ነበር። በእሷም ድንቅ ታምራትን ያደርግ ነበር። ውሃውን የሚያፈብርቅበት ጊዜ አለ። ድውያንን የሚፈውስበት፣ ሙታንም የሚያስነሳበት ጊዜ አለ። ወደ ኤርትራ ባህር ደረሰ የሚሻገርበት መርከብ አላገኘም። የወንጌልንም ጸሎት ጸለየ። ጸሎቱንም ከጨረሰ በኋላ የእግዚአብሔር መልአክ ቅዱስ ሚካኤል እንደ ልማዱ በባህሩ ላይ ሲሄድ ታየው። ብፁዕ አባታችን ከኋላው ተከተለው። ሁለቱም አብረው በአንዲት ሰዓት ተሻገሩ። ባህሩንም ተሻግረው ብፁዕ አባታችን የሞተ ሰው አገኘ። አንተ አስክሬን የክርስቲያን ወገን እንደመሆንህ እኔ መስቀል እንደሆንህ እኔ መስቀሉን በምሸከምለት በፈጣሪ በኢየሱስ ክርስቶስ ስም ከተኛበት ተነስ ብሎ ባረከው። አስክሬኑም ያን ጊዜውን ከእንቅልፍ እንደመንቀት ተነሳና አሰምቶ በመጮው ከጽዮን ወገን የምትሆን እግዚአብሔርን የማመል ክርስቲያን ነኝ አለ። ክቡር አባታችን ተክለ ሃይማኖት ምን ገደለህ አለው። ኢየሩሳሌም ሲሄድ በውሃ ጥም ሞትኩ አለው። ብዙ አባታችንም ኢየሩሳሌም ስምትል ከሆነና ተከተለኝ አለውና ተከተለው። አባ ሚካኤል የእስክንድሪያ ሊቀ ጳጳስ ሆኖ ሳለ ከጌታችን መቃብር ደረሱ። ወደ እሱም ገብቶ እጅ ነሳው። ሊቀ ጳጳሳቱም ከወንበሩ ተነስቶ ተቀበለው። የእግዚአብሔር ሰው ተክለ ሃይማኖት ሆይ ወደ እኔ መምጣት መልካም ነው አለው። ብፁዕ አባታችን በረከትን እንድቀበል ባርከኝ አለው። ዳግመኛም አባተ ሆይ ስሜን ማን ነገረህ አለው። ስለ አንተ በዚህ ቀን የእግዚአብሔር መልአክ እንደነገረኝ እውነት እልሃለሁ አለው። የአባቶች የሐዋርያት በማርቆስም መንበር ከተቀመጡ የአባቶች የሊቃነ ጳጳሳት በረከታቸው ይደርብህ ብሎ ብፁዕን ባረከው። ብፁዕ አባታችንም እጆቹንና እግሮቹንም ሳመው። እሱንም ራሱን አፉን ሳመው። እንዲህም ወዲህ አንተ ለብዙዎች መነኮሳት አባት ትሆናለህና አመንኩስ። በስምህም ብዙዎች አብያተ ክርስቲያናት ይታነጻሉ። ወደ ሀገርህም ተመለስ፣ ከእግዚአብሔር ዘንድ ክፍል እሷላትና አለው። ብፁዕ አባታችን እኔስ ወደ ሀገር ያልመለስም በእጆች እንድቀበር ነው እንጂ ወደዚህ የመጣሁት ምንኩስናውንም አላመነኩስም። ለራሴስ እንኳን የምንኩስና ስራ አላወኩም አለ። ሊቀ ጳጳሱ አባ ሚካኤልም እውነት እልሃለሁ ከመነኮሳት ወገን ከአንተ የሚበልጥ የለም፣ ነገር ግን ለቃል ይታዘዛለሁ። ብፁዕ አባታችንም ከፈጣሪ ከእግዚአብሔር በታች አባቴ አንተ ነህና ያልከኝን አደርጋለሁ፣ ነገር ግን
ከአስቄጥስና ከሲያት ገዳም ካሉ ቅዱሳን ዘንድ እጅ ልነሳ ወዳለሁ አለ። እሱም እግዚአብሔር መንገድህን ያቀናል ሂድ አለውና ሄደ። ሄዶ ከጌታችን መቃብር ሰገደ። ሰው ከሆነበት ቦታ ከገሊላ ጀምሮ እስከ መሰወሪያው እስከ ደብረ ዘይት ድረስ ጌታ ስራ ወደ ሰራባቸው ቦታዎች ሁሉ ደረሰ። ወደ ዮርዳኖስም ወንዝ ወርዶ በውስጧ ተጠመቀና ወደ ሲያት ገዳም ገባ። በውስጧም ከሚኖሩት ቅዱሳን ተባረከና የልብ መመዘኛ የምትሆን ወደ አስቄጥስ ገዳም አለፈና በዚያ ካሉት ቅዱሳን ተባረከ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ተገልጦ ተክለ ሃይማኖት ሆይ ምን ትላለህ አለው። ብፁዕ አባታችንም ከዚህ መኖር እንፈቅዳለሁ አለው። መልአኩም ለአንተ ይህች ገዳም ክፍል አይደለችም፣ ነገር ግን ልጆች በኋላ ዘመን ተሰብስበው መጥተው በውስጧ ይበዛሉ። አንተ ግን ወደ ኢትዮጵያ ሂድ አለው። በትሩፋት ስራ ከመረመርኸው በኋላ ወደ አንተ የመጣውን አመንኩስ ለመንግሥተ ሰማያት የማይበቃ ወደ አንተ የሚመጣ የለም አለውና ብፁዕ አባታችንም ጌታ ይህንን በምን ወራት ትሰራዋለሁ ቢለው በዚህ ወራት አለው። ብፁዕ አባታችን ወደ ኢትዮጵያ ተመልሰን ትግራይ ደረሰ። ከሙታን የሚያስነሳው ያ ሰው እየተከተሉ ጻድቃን ባደረሱ ያም ሰው ብፁዕ አባቴ ሆይ የምንኩስና ልብስ ልታለብሰኝ ይፈቅዳለሁ አለው። ብፁዕ አባታችንም የቅዱሳኔ ድካማቸውን ቀንበር መሸከም ትችላለህን አለው። አሁን ሁሉን የሚችል ፈጣሪ በጸሎት ያጽናኝ እንጂ አለው። አባታችንም የምንኩስናውን ልብስ አለበሰው። ስሙንም አርአየነ ጸጋሁ ብሎ ጠራው። ጽኑ ሆነ። ዘውትርም እያገለገለው ከእርሱ ጋር ኖረ። አባታችን ተክለ ሃይማኖትን በማስተማርን በምንኩስናን በትግራይ ክፍለ ሀገር ብዙ መነኮሳትና ሴቶች ወንዶችንም አመነኮሰ። በብዙ ፍርኩታና ዋሻ ልጆች ውስጥ አሰባሰበ። እስከ አሁንም ድረስ በስሙ ይጠራሉ። ዳግመኛም ወደ ኢየሩሳሌም ወርዶ ቀድሞ ከደረሰበት ሁሉ ደረሰና በደህና ተመለሰ። ሶስተኛም ኢየሩሳሌም ወረደና ከሊቀ ጳጳሱ ከአባ ሚካኤል ዘንድ ደርሶ እጅ ነስቶ ሰላምታ ሰጠው። አባ ሚካኤልም ልጄ ለምን እንዲህ ታደርጋለህ? በአንድ ዘመን ስትመላለስ ነው። ይህ ሶስተኛ ነው። ለመነኩሴ ከጩረት ከበባ ጸንቱ መኖር ይሻለዋልና እንግዲህ በአንድ ቦታ አረፍ አለው። እሱም ጌታ እሺ ይሁን አለው። ወደ ሀገሩ ተመልሶ የትግራይን ክፍለ ሀገር ሁሉ ዞሮ ወደ ደብረ ዳሞ ወጣ። በገዳሙ ያሉ ቅዱሳን ባዩት ጊዜ በስድስት ክንፍ ሲበር ቀድሞ ያየነው ተክለ ሃይማኖት ወንድማችን እነሆ ደረሰ እያሉ እርስ በርሳቸው ተነጋገሩ። ፈጥነውም ወደ በምኔት ወደ አባ ዮሐኒ አስገቡት። አባ ዮሐኒም ባየው ጊዜ ቀድሞ ስላየው ክብሩ ተነስቶ እጅ ነሳው። ቅዱሳን ሁሉ እጅ ከፍ ከፍ አደረጉት። አባታችን ተክለ ሃይማኖትም ይህን ውዳሴ ከንቱ አይቶ እጅግ ጠላው። አባ ዮሐንንም አባቴ ሆይ በገዳሙ ተቀምጬ እንዳመነኩስ ሊቀ ጳጳሱ አዘዘኝ። ከዚህም እኖር ዘንድ ይህንን ከንቱ ምስጋና ሰውነት የተጸየፈች ከገዳማት በአንዱ ሄጄ እኖር ዘንድ ባርከኝ አለ። አባ ዮሐንም ወደ ሀገር ትመለስ ዘንድ የሚጠራ የእግዚአብሔር ፍቃድ ነው እንጂ አንተ የተናገርከው አይደለም። የሸዋ ምድር ክፍልህ እንደሆነች ከሽማግሌዎቹ ወገኑን ወገን ብዙ ቅዱሳን ነግረውኛልና በደህና ግባ አለው። አባቶች ያገለገሉት እስካሁንም እየመገበ ያሳደገኝ እግዚአብሔር መርቶ ወደዚህ ሸዋት ያደረሰኝ የእግዚአብሔር መልአክ እሱ መንገድህን ያቅና አካሄድንም ያሳምራለሁ። ሲመርቀውም አፉን ከፍቶ መንፈስ ቅዱስ ትንቢት አናገረው። ከመነኮሳት ሁሉ ትበልጣለህ፣ እጅግም ትከብራለህ። ስማቸው ከተጠራ ሽማግሌዎች አባቶች ከሚሆን ከእንጦንስና ከመቃርስ ጋር ስምህ ይጠራል። ከእሱ ተባርኮ ጉዞውን በመቀጠል በዘላን አገር በኩል ሄደ። ቀንጦራን በምትባለው ተራራ ወጥቶ ልዩ የምትሆን 40 ጾም ከዚያ ጾመ። ሀገሪቱ ምድረ በዳ ነበረችና ሊኖርባት ወደደ። የእግዚአብሔር መልአክም እንዲህ ሲል ተነጋገረው፣ ተክለ ሃይማኖት ሆይ ምን ታስባለህ? ይህች ገዳም ክፍል አይደለች፣ ከጥቂት ቀን በኋላ ግን ልጆች ይኖርባታል። አንተስ አባ ኢየሱስ ሞዓ ዘንድ ሂድና የሚልህን ስማው አለው። በመነጋውም ተነስቶ ሄዶ ሀይቅ ከሚባል ስፍራ ደረሰ። በደረቅ ምድር እንደሚሄድ ከባህርም ላይ እየሄደ ከአባ ኢየሱስ ሞዓ ዘንድ ደረሰ። እሱም ባየው ጊዜ እጅግ ደስ ተሰኘ። ቆቡና አስኬማውን ከወዴት ተቀበልከው አለው። ደብረ ዳቦ በአባ ዮሐኒ እጅ ነው አለው። እንግዲህስ እኔ ከመንገዱ ድካም አረፍኩ፣ ልጄ ስትሆን አባት ሆነ በከበሩ እጆች ቆብንና አስኬማውን ስጠኝ አለ። አባ ተክለ ሃይማኖትም ቆብንና አስኬማውን ሰጠው። መልአክ ያለህን ስማው ብሎት ነበርና የአባቶቻችን የልጆቻችን ነገር እንዲህ ነው። የአባ እንጦንስ የምንኩስና ልብስ በመላእክት አለቃ በቅዱስ ሚካኤል እጅ ለበሰ። አባ እንጦንስም አባ መቃርስን ትልቁን ወለደው። አባ መቃርስም የማህበሩን አባት አባ ጳቁሚን ወለደው። አባ ጳቁሚም አባ ቴዎድሮስን ወለደው። አባ ቴዎድሮስም አባ አረጋዊን ወለደው። አባ አረጋዊም ኢትዮጵያ መጣና አባ ክርስቶስ ቤዛንን ወለደው። አባ ክርስቶስ ቤዛንም አባ መስቀለ ሞዓን ወለደ። አባ መስቀለ ሞዓን አባ ዮሐንንን ወለደ። አባ ዮሐንንም አባ ኢየሱስ ሞዓን አባ ተክለ ሃይማኖትን ወለደ።
አባ ኢየሱስ ሞዐን በቅናት በቀሚስ አባ ተክለ ሃይማኖትን በቆብና በአስኬማ ወለደ። አባ ተክለ ሃይማኖትን ቀድሞ እንደተናገረው ለአባ ኢየሱስ ሞዐን አስኬማና ቆብን ሰጠው። ብፁዕ አባታችን ተክለ ሃይማኖትም አባ ኢየሱስ ሞዐን ተሰናብቶ ወደ አማራ ሀገር ወደ ፀሐይ መግቢያ ወረደ። በዚያችም ስፍራ ዳዳ የሚባል ከፍ ያለ ተራራ ነበረ። አርያነ ጸጋው ከሚባለው ደቀ መዝሙሩ ጋር ወደ ተራራ ወጣ። ጉዲት የምትባል ሟርተኛ ከቀድሞ ጀምራ የምታመልከው የነበረ ታላቅ ዘንዶ አገኘ። ያም ዘንዶ አባታችን ባየው ጊዜ ራሱን ቀና አደረገና ሊውጠው ምላሱን አውለበለበ፣ በመስቀል አምሳል አማተበበት። ዘንዶውም ያን ጊዜውኑ ከሁለት ተሰነጠቀና ግማሹ ከገደሉ በታች ወደቀ፣ ግማሹ በአንዲት ድንጋይ ላይ ተጠመጠመ። ደቀ መዛሙርቱም እስኪ ሰፍረውና ልኩን እወቃል ቢሰፍረውም ቁመቱ 175 ክንድ ሆነ። አባታችንም በዚያ ተራራ ላይ ለአንድ ወር ያህል ተቀመጠ። ከዚያ በኋላ ዘንዶን የሚያመልኩ የሀገሩ ሰዎች ወደ ተራራው መጡ። የሚያመልኩበትን ዘንዶ ግን አጡት። አባታችንንም ከተራራው ላይ ቆሞ ሲጸልይ ያገኙት፣ አንተ መነኩሴ ወዴት ነህ? በምንስ ምክንያት ወደዚህ ተራራ ላይ መጣህ? አሉት። ብፁዕ አባታችን በእግዚአብሔር ፍቃድ ነው አላቸው። በዚህ ተራራ ታላቅ ዘንዶ ነበር፣ ዛሬ ግን አላገኘነውም። አንተ አባረርከው የሆነ አሉት። ብፁዕ አባታችን በፈጣሪ ኃይል ገደልኩት እንጂ አባረርኩት አይደለም። ሄዱ ይህ ልጅ ሬሳውን ያሳያችሁ አላቸው። ሄደውም የምድር አራዊትና የሰማይ አዋፍት ሳይበሉት ተልቶ ከሸተተበት ስፍራ አገኙት። ደቀ መዝሙሩ በምን ገደላችሁት ብለው ጠየቁት። አባቴ በላዩ ላይ በማተበ ጊዜ ተታትሮ በእግዚአብሔር ፍቃድ ሞተ አላቸው። በሀገሩ ሰዎችን ፍርሃት አደረባቸውና እያደነቁ ሄደው ለሳይንቱ ንጉሥ የምናመልከው ዘንዶ የገደለ መነኩሴ በዚህ ተራራ ላይ ያለ አሉት። ሰውየው ምን መሳይ ነው አላቸው። ሰውየው ውስጥ እጅግ አማር የተወደደ ነው አሉት። ኑ ሄደን እንየው አላቸው። ወደ እሱ ሄዱ። በደረሱ ጊዜ አገረ ገዢው ከርቁ ሰገደና የእግዚአብሔር ሰው ሆይ መመረጥህን አደንቃለሁ፣ ወደ አንተም እንድቀርብ ፍቀድልኝ አለው። ብፁዕ አባታችን ተክለ ሃይማኖትም ና አለው። ሀገረ ገዢውም ሄዶ ሰገደለትና ባርከኝ አለው። ብፁዕ አባታችን ተክለ ሃይማኖት ምን እንደሆነ ሳላውቅ በረከት አልሰጥህም አለው። አገረ ገዢውም ሃይማኖትስ እንደ ክርስቲያን ሕግ ነው፣ በልቤ ግን ዘንዶ የማመልክ ነኝ። በእጅህም አማትበህ አንተ እንደገደልከው በሰማሁ ጊዜ እግዚአብሔር ከአንተ ጋር እንደሆነ አውቄ ስለዚህ ልገዛ ወደ አንተ መጣሁ። እኔና ሰዎች ይህንን ዘንዶ ስንፈራው የወደደውን ሁሉ ስናደርግለት ኖረናልና አለው። እንግዲያ እንዲህ ያለ ሰው ስትሆን ሰይጣን ማምለክህን ሳትተው ባርከኝ ትላለህን? በፈጣሪ ስም ስትጠመቅ ያን ጊዜ ባርካሃለሁ አለው። አገረ ገዢውም አባቴ አጥምቀኝ እና ባርከኝ አለው። ብፁዕ አባታችንም ዙሃብ ወደሚባለው ወንዝ ወርዶ ውሃውንም ባርኮ ከሀገረ ገዢውና ሰዎቹን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አጠመቃቸው። በዚያች ቀን የተጠመቁ ሰዎች ቁጥራቸው ከሴቶችና ከልጆች በቀር 3000 ነበር። ስጋውን ደሙን አቀበላቸው። ዘንዶውንም በገደለበት ተራራ ላይ ቤተክርስቲያን ስሩ ብሎ አዘዛቸውና ሰሩ። ታቦቱን በ44ቱ እንስሳ ስም እየሰየመላቸው እስከ ዛሬም ድረስ በዚያ አለ። ከዚያም ሳለ ከሰማይ ቃል እንዲህ ሲል ተጠራው፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ወደ ሸዋ ሂድ። በሃይማኖትህ ያበዛሃቸው ህዝቦች እነሆ ጥቂቶች ሆነዋልና አስተምራቸው። በጸሎት ጎብኛቸው። ስለፈሰሰው ደምህና ስለ ድካም እግዚአብሔር አስራት የሰጠን ሀገርን እነሆ ሰይጣን ወርሷታልና አለው። የእግዚአብሔር ቅዱስ ሆይ አሁንም ተረሳ፣ ህዝብህን ሃይማኖት አንድ አድርግ፣ መቃብርህም ከዚያ ይሆናል። የተመረጡ መነኮሳት ልጆች እንደ ባሕር አሸዋ እንደ ሰማይ ከዋክብት በውስጡ ይበዛሉ። ከረፍትህም በኋላ በስምህ በኢየሩሳሌም አምሳል ታላቅ ገዳም ይታነጣል። የስምህ አጠራር በአራቱ ማዕዘን ይሰማል። ቃሉን ይህን ተናግሮ ዝም አለ። አባታችን ተክለ ሃይማኖትም ህዝቡን ጠርቶ እኔ ፈጣሪ ወዳዘዘኝ እሄዳለሁ፣ ለነፍሳችሁ ለስጋችሁም ጥቅም እንድታገኙ የፈጣሪን ትእዛዙን ጠብቁ። ልጅ አርያነ ጸጋሁን ከዚህ ይኑርላችሁ፣ ስለ እኔም አባት ይሆናችሁ አላቸው። የአገሩም ሰዎች ቃሉን ሰምተው አለቀሱ። ያም ደቀ መዝሙር አለቀሰ። እኔ ከአንተ ጋር መሄድ እፈቅዳለሁ፣ አባት አትተወኝ አለው። ብፁዕ አባታችን በእግዚአብሔር ፍቃድ የማዝዝህ አይደለሁምን? ለዘላለም ክፍል ይህች ሀገር ናትና ከዚህ ተቀመጣሉ። የሚያጽናናውንም በትርና የእጁን መስቀል እነዚህ አለኝታ ይሁኑ ብሎ ሰጠው። በዚች ሀገር የብዙ መነኮሳት አባት ትሆናለህ ብሎ ትንቢት ተናገረለት። አባ አርያነ ጸጋሁም እጅግ አለቀሰ። አባት ሆይ የምትደርስበት ሀገር የምትረግጣት ምድር የተመሰገኑ ናቸው። ከአንተ የሚወለዱ ቃልህን የሚሰሙ በሕግ ጸንቶ የሚኖሩ ሁሉ የተመሰገኑ ናቸው። ስጋህንም የምትሸከም ደምህን የምትቀበል መቃብር የተመሰገነች ናት። ለእኔም ለኃጢአተኛው በረከት ትድረሰኝ። እኔ ግን ከአንተ ጋር ብኖሩ በወደድኩ ነበር፣ የእግዚአብሔር ፍቃድ ከለከለኝ እንጂ
እሱም የሀገሩ ብፁዕ አባታችንን ሸኝተውት ወደ ሀገራቸው ተመለሱ። ብፁዕ አባታችን ግን በወለቃ ሀገር በኩል ወደ ሸዋ ምድር ሄዶ ሙገር የሚባለው ሀገር ደረሰ። ቋት ወደሚባል ረጅም ተራራ ወጣ። ይኸውም ለአጋንንት የሚሰዋበት ስፍራ ነበር። አጋንንት እስከተበተኑ ድረስ በብዙ ጥቃትና ጾምን ከዚያ ጾመ። ወንጌልን ለማስተማር እንደ ልማዱ ሄዶ ወደ ዠማ ደረሰ። ወንጌልን እያስተማረ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በእግዚአብሔር ልጅ የሚያምኑ የተመሰገኑ ናቸው፣ ስለ ኃጢአቶች የሚያለቅሱ ምስጉኖች ናቸው፣ ከመቅሰፍት ይድናሉና ካላቸው ገንዘብ ለነዳያን የሚሰጡ የተመሰገኑ ናቸው፣ እነዚህ ለእግዚአብሔር ያበድራሉና እያለ በውስጧ እየዞረ አስተማረ። የቃሉንም ትምህርት ሰምቶ አመኑ፣ በእጁም ተጠመቁ። ከዚህ በኋላ አንድ ጣዖታዊ ሰው ሰይጣን የሚገለጥበት ሕዝቡም የሚሰግዱለት አለ ብለው ነገሩት። ብፁዕ አባታችን ተክለ ሃይማኖትም ሄዶ ስራውን ጠየቁ። እሱም ሲነግረው እውነቱን የነገረው አለ፣ የካደውም አለ። ብፁዕ አባታችንን በተንኮል የተናገረውን የሽንገላውን ነገር አይቶ ስራውን ለመመርመር ቀድሞ የማይመገበውን ምግብ ስጡት ብሎ አዘዘ። እሱም ተቀብሎ በላ። የዚያን ቀን የተመገበው በሌላ ቀን እንደማይበላ ስለሰማ ቀድሞ የማይበላውን ሲበላ አይቶ አደነቀ። ያም በጣዖት የሚያመልከው ሰው ብፁዕ አባታችን ሲያድንቅ አይቶ በእኔ የሆነውን ስማ ልንገርህ፣ ስለ እኔ እንደነገርህ በማማረት ኖር ነበር። የምሰግድለት አምላኪ አንተ ሳትመጣ ነገረኝ። እኔ ትቼህ ወደ ጎጃም እሄዳለሁ አለ። ጌታዬ ስለምን ትተውኛለህ አልኩት። ሥርዓቱ ልዩ የሚሆን ከእኔ የሚበረታ ሰው ነው፣ ወደ አንተ ይመጣል አለኝ። ስራህንና አለባበስህንም በምልክት ነገርኝ። አይሆንም ልትለው አይቻልህም እና ያበላህን ብላ የከለከለህንም ተከልከል አለኝ። የሀገሩ ሰዎች አይተው አደነቁ። አባታችንም አመጣጥ በእግዚአብሔር ፍቃድ እንደሆነ አውቀው በፍጹም ልቦናቸው አመኑ። የታመሙባቸውንም አዳንላቸው። የስህተታቸውን ምክንያት አጠፋ። ወደ ግራሪያ ሄዶ ደባት ወደምትባል ተራራ ወጥቶ ሊያድር ወደደ። ሰውነቱ ግን አልፈቀደችለትም ነበር። ከዚያም ሲሄድ ስሙ ሰሜን ሰገድ የሚባል የግራሪያ ገዢ አየው። ከእሱም ሊባረክ ወደደ። ከእሱም ጋር የተሰበሰቡ ሰዎች ነበሩ። ይህም መልኩ ልውጥ የሆነ ሰው ምንድን ነው? በሙገርና በጀማ ወሬውን የሰማነው ይህ ይሆንን እንጃ ተባባሉ። በሸዋ ምድር ሁሉ የቅዱሳን መነኮሳት መንገዳቸው ገና አልታወቀችም ነበርና፣ ስለዚህ ነገር እሱን ከማየት የተነሳ ታወቁ። አገረ ገዥውም እኔ ከእሱ ልባረክ እወዳለሁ አላቸው። ማንንም ማንን እንደማይባርክ ስለ እሱ ሰምተናል አሉት። ቢባርከኝ ምን ይቅጣችሁ፣ ባይባርከኝ ግን 50 ፈረስ ይቅጣኝ፣ እኛንም 50 ፈረስ ይቅጣን ብለው ውርርዱን በዚያ አቆሙት። አገረ ገዥውም ወደ ብፁዕ አባታችን ተነስቶ ሄደው ሰገደለትና ባርከኝ አለው። ሃይማኖትን ሳላውቅ ለአንተ በረከት አልሰጥህም፣ አይሆንም አለው። ሀገር ገዥም አንተ ባዘዝከኝ ስራ ሁሉ ጸንቼ ዘውትር ከአንተ ጋር እኖራለሁ አለው። አባታችን ተክለ ሃይማኖትም ባደረበት መንፈስ ቅዱስ ልጁ ልጅ እንዲሆን አውቆ ባርኮ ሰላምታ ሰጠው። እርስ በርሳቸው ተጨዋወቱ። የአባታችን ነገር በሀገር ገዥ ልቦና አደረ። በሀሳቡም ሁሉ ይከተሉ ጀመር። ከሰዎቹም እንደተከራከሩ 50 ፈረሶችን ተቀበለ። በዚያች ቀን የብፁዕ አባታችን ወደ ቤቱ ይዞት ሄዶ ወደ አምልኮ ጣዖት የምትመራውን የዝንጋታውን ምክንያት እንዲተው ቃለ እግዚአብሔርን እያስተማሩ አብረው አደሩ። ባስተማረ ሁሉ እምነቱ በጸና ጊዜ አጋንንት ወደ ተሰበሰቡበት ስፍራ ሁሉ ከፍ ወዳሉ ተራሮች አቡሻ ወደሚባለው ወደ ሌሎችም ብዙ ወደ ብዙ ተራሮች ዛር አንጋሽ ወደሚኖርበት ዋሻ በየተራራውን በየስፍራ ሁሉ አጋንንት ተገልጠው ከሚኖሩባቸው ጋር ከሚታዩበት መርቶ ወሰደው። ሰዎቹም ሊሰግዱና ሊሰውለት ወደ እሱ ይሄዱ ነበር። ብፁዕ አባታችንም ከእነርሱ ዘንድ እርሱ መሰዊያቸውን አፍርሶ በውስጣቸው ብዙ አብያተ ክርስቲያናት ተሰራ፣ እስካሁንም ድረስ አሉ። የውስጡም ሰዎች በዚያ ያደረገው ድንቅ ታምራት ይናገራሉ። አገረ ገዥውም ዳግመኛ መርቶ አስቦ ወደሚባለው ወሻው በግራሪያ ውስጥ ካሉ መሰሪያን ሁሉ የሚከፋው መሰሪ ወዳለበት ስፍራ ወሰደው። ብፁዕ አባታችን ተክለ ሃይማኖትም በጌታችን በኢየሱስ ክርስቶስ ስም እየዘመረ እግዚአብሔር ጉልበቴ መጠቀያና መድኃኒቴ፣ በጠራሁትም ጊዜ ከጠላቶቼ የምድንበት ረዳቴ፣ ከጥፋተኞችም ጠላቶቼ የሚያድነኝ ነው እያለ ከሩቅ አማማተብ ጀመረ። ዛር አንጋሹም ይህን ሲያነብ ከሩቅ ሰምቶ በፍጹም ፍርሃትና ድንጋጤ ሸሸ። ከዚያም ወዲህ ፈጽሞ አልታየም። ብፁዕ አባታችንም ከዚያ ዋሻ ገብቶ ፈጽሞ ደስ ተሰኘ። እግዚአብሔር ልጆች ይበዛሉ ያለኝ በዚህ ነው፣ እንደ ባህር አሸዋ ስፍር ቁጥር እንደሌላቸው እንደ ሰማይ ከዋክብት ይሆናሉ ብሎ ትንቢት ተናገረን። ዛር አንጋሹ ይበላባቸውና የጠጣባቸው የነበሩት የብረቱን መሳሪያዎች ሁሉ አገኘ። ትቷቸው ሸሾን የቤቱን ሰባራ ሰንጠራ ሁሉ ወሰደ። የብረቱን መሳሪያዎች
መጋረጃ በሚሰቅሉበት ገንዘብ አጎበር፣ ሜንጦ፣ ኩላብ አሰሯቸው። እስካሁንም ድረስ አሉ። ብፁዕ አባታችን ግን በዚያ ዋሻ ተቀመጠ። ከዚህ በኋላ ዝናው ለሩቅና ለቅርብ ሁሉ ተሰማ። እሱ ግን ዜናው በተሰማ ጊዜ ከክፉ አውሬ እንደሚሸሽ ሰው ከውዳሴ ከንቱ ይሸሻል እንጂ ደስ አይለውም ነበር። እግዚአብሔር ግን በእሱ አድሮ ይመሰገን ዘንድ ይገልጥበት ነበር። እግዚአብሔር በቅዱሳኑ ምስጉን ነው፣ በሚፈሩትም አድሮ ዘውትር ይደነቃል ተብሎ በነቢይ ተነግሯልና። ብፁዕ አባታችን ተክለ ሃይማኖት በዋሻይቱ ኩሌታ ሰሌን ጋርዶ በመቤታችን በድንግል ማርያም ስም ታቦት አኖረ። እሱም ከ15ቱ ደቀ መዛሙርቱ ጋር በኩሌታ የተቀመጠ። ከዚያም በሸዋ ምድር ሁሉ ሊሰብክ ወጣ። ሰዎቹም ሁሉ መነኮሳቱን ባዩ ጊዜ ያደንቃሉ። ከእነሱም የሸሹ አሉ፣ እንደ አውሬ የሚባሉ መስሏቸው ነበርና። ብፁዕ አባታችን ተክለ ሃይማኖት ግን በፍቅሩ ይስባቸው ነበር። ልጆች አትፍሩ፣ እኛ እኮ እንደናንተ ሰው ነን ይላቸዋል። ወደ ኮተታ ምድርም ደረሰ። እንዳስተማራቸው ሆኖ ቢያገኛቸው ስለዚህ እጅግ አድርጎ ወደዳቸው። ከዚያች ሀገርም ብዙ ሰዎች ተከተሉት። በእጁ መነኮሱ በወግዳም ሄዶ ወንድሙን ዜና ማርቆስ በስጋም የአባቱ የወንድም ልጅ የሚሆን አግኝቶ የምንኩስናውን ልብስ አለበሰው። በምንኩስና ብዙ ሰዎችን ወለደ። እነሱም 17 ነበሩ። ዋሻውንም ፍርኩታውንም እየፈለጉ ኖሩ። በሞረትም ታላቅ ዋሻ አገኙ። ከዚያ ለመቀመጥ ግን አልወደደም። ከዚህ በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ልብሰ ስጋ ጋኔን በባህር ውስጥ ወጣ። ጋኔንም የአባታችን ደቀ መዝሙርን ያዘው። አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት አማተበ። ያ ልብሰ ስጋ ጋኔንም ደቀ መዝሙሩ ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ብፁዕ አባታችንም አማተበበት። ወደ ባህሩ ሊገባ ባይቻለው በጥልቁ ባህር ወደብ ቆመ። ብፁዕ አባታችንም ሄዶ በእጁ ያዘው። ያን ጊዜውንም እጹ ወደቀና ኃይሉ ደከመም፣ ለሁሉም በግልጥ ታየ። ብፁዕ አባታችንም ልጄን ለምን ትይዘዋለህ አሉ። ጋኔኑም ለእኔ እንደ ሰው ሁሉ መሰልከኝ፣ ስለዚህ የሚይዘው ዘንድ ደፈርኩ። ብፁዕ አባታችንም ስምህ ማን ነው አለው። ባህር አልቅም ነው አለው። ብፁዕ አባታችንም እንግዲህ ከኔ ጋር ትሄዳለህ ወይስ ወደ ማደሪያ ትመለሳለህ አለው። ከእንግዲህ ወደዚህ ማደሪያ ለመመለስ አይቻለኝም፣ በማማተብህ ስልጣኔ ሽረኸዋልና አለው። ክቡር አባታችን ተክለ ሃይማኖትም ወስዶ ገዝሮ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐረዩ ብሎ ጠራው። ብፁዕ አባታችንንም ሲያገለግል ነው ኖረ። ከጥቂት ቀንም በኋላ የምንኩስና ልብስ አልብሶ ወደ ባቱ አስገባው። ይህችውም ደብረ አስቦ ናት። ሙቶ መንግስተ ሰማያትን እስኪገባ ድረስ በተረፈው ዘመን ሁሉ መነኮሳቱ ደስ የሚያሰኝ እግዚአብሔርን የሚወድ ሆነ። ከእስላሞች ነቢይ ከአል አገም ወገን የሆነ ሰው ከተወለደ 2 ወር የሆነው ብላቴና ነበረው። ዕለትም ሳበችው፣ ምሕረትም ጠቀሰችው። ይህውም ልጅ ለአባቱ እንደ ሽማግሌ ነገረው። ሰውየውም እንደ ብርሃን አንድ ቁሞ አየሁት፣ በዚያ የነፍስህን ድነት ታገኛለህ፣ ወደ ሸዋ ሂድ አለህ ብለህ ለአባትህ ንገረው አለኝ። እኔ ተክለ ሃይማኖት ነኝ፣ ስሙንም ስለነገረኝ ፍጥነህ ወደ እኔና ብሎሃል አለው። አባቱም ይህን ሰምቶ አይሆንም አለው። መላልሶም ነገረው፣ አልተቀበለውም። ሶስተኛውም ደግሞ ነገረው፣ አላስተዋለም። ብርሃንን የተመላ ይህ ብፁዕ አባታችንም ለልጁ እንደታየው በበዓቱ ሆኖ ለአባቱ በመንፈቀ ሌሊት ተገለጸለትና ትንሹ ልጁ የነገረህ ነገር ለምን አይሆንም ትላለህ አለው። ይህም ሰውዬ አቤቱ አይሆንም ያልኩት ምንድን ነው አለው። ብፁዕ አባታችንም ከዚያ የነፍስህን ድነት ታገኛለህ፣ ወደ ሸዋ ምድር ሂድ አለህ ብሎ ስሜንም አልነገረህምን አለው። የተንቀጠቀጠ ጌታ ያሁን እውነት ነው አለው። ሁለተኛ ደግሞ ተክለ ሃይማኖት የምትባል አንተ ጌታዬ ነህን አለው። ብፁዕ አባታችንም አሁን አንተ የምትክደው የክርስቶስ አገልጋይ እኔ ነኝ። አሁንስ በፈጣሪ አታምንም? ያለዚያ ግን ከዚህ ስፍራ ጠፋሃለሁ አለው። እየፈራ ከምታጠፋኝስ በፍጣሪ ያምናሉ አሉ። ብፁዕ አባታችን በጠዋት ተነስተ ሚስትህ ልጅህን ይዘህ እስከ ፈጥጋር ድረስና ከዚያ ታገኘኛለህ አለ። ጌታዬ መንገዱን አላውቀውም አሉ። ብፁዕ አባታችን በፈጣሪ ካመን እሱ ከዚያ ያደርሳል አለው። ደንግጦ ከእንቅልፉ ነቃ። ያየውን ሁሉ ለሚስቱ ነገራት። እንግዲህ ምን እናድርግ? እኔ መቼ እሄዳለሁ? አንቺ ግን ብትወጂ ከኔ ጋር ነይ፣ ያለበለዚያ የህይወት መሪ የሆነኝን ልጅን ስጭኝ አላት። ሴቲቱም ለባሏ እኔም ካንተ አልለይም፣ የእግዚአብሔር ፍቃዱ ይሁን አለችው። ይህንን ብላቴናውን ይዘው ቤታቸውን እንደተከፈተ ትተው አብረው ሄዱ። በቤታቸው ካለው ገንዘብ ከጫማ ብቻ በቀር ምንም አልያዙም።
ብዙ አባታችን ስለነገረው ራእይ እየተጫወቱ መንገዱን እንደሄዱ ሲያልቁ በአንዲት ቀን ከደዋሮ እስከ ፈቴ ጋር ደረሱ። ሰዎች ከዚያ ስፍራ በጌታችን በኢየሱስ ክርስቶስ ስም ሲዘምሩ ሰሙ። የዚያች ሀገር ስሟ ማን ነው ብሎ የሀገሩን ሰዎች ጠየቋቸው። ፈቴ ጋር ነው አሏቸው። በአንዲት ሰዓት መድረሳቸውን አደነቁ። የሀገሩንም ሰዎች የእግዚአብሔር ሰው ተክለ ሃይማኖት የሚያድርበት ወዴት ነው ብሎ ጠየቋቸው። የሚያድርበትንም ነገሯቸው። ከእሱም ዘንድ ደርሰው በፊቱ ሰገዱ። የመጡበትንም ምክንያት ነገሩት። ከሀገራችሁ መቼ ተነሳችሁ አላችሁ። ብፁዕ አባታችን ዛሬ ማለዳ ነው አሉት። ብፁዕ አባታችንም ለሰው ልጆች ድነት የሚሻ እግዚአብሔር እናመሰገነው። አባታችንም የዚችን ዋሻይቱን መንገድ ማናሳያችሁ አላቸው። የፈቴ ጋር ሰዎች ነገሩን አሉት። ከዚህ በኋላ አዳምና ልጆቹን ለማዳን ከድንግል ማርያም በተወለደው በእግዚአብሔር ልጅ በኢየሱስ ክርስቶስ አምናላችሁን አላቸው። አሁን በነገርህን ሁሉ እናምናለን፣ አንተ ታላቅ ነቢይ ነህና አሉት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። እሱን ተስፋ ሕፃን ብሎ ጠራው። ልጁን ቂርቆስ፣ ሚስቱንም እየሉጣ አላቸው። ቅዱስ ሥጋውንና ክቡር ደሙን አቀበላቸው። የቤተ ክርስቲያንን መጻሕፍት ሁሉ አስተማራቸው። ከጥቂት ቀንም በኋላ የምንኩስና ልብስ አለበሳቸው። ለቃሉም ታዛዦች ሆነው ኖሩ። ከዚህ በኋላ ተስፋ ሕፃን ተመልሶ ወደ እስላሞቹ ሀገር ወረደ። ከእነሱም ብዙዎችን እግዚአብሔርን ወደ ማምለክ መለሳቸው። የእኛ ሕግ ሐሰት ነው፣ የክርስቲያን ሕግ ግን እውነት ነው አላቸው። ነቢያቸው ነበርና ትውልዱም ከእነርሱ ወገን ነውና ያምኑት ነበር። በእያንዳንዱ ቀን መቶ መቶ እና ሺህ ሺህ ያጠምቅ ነበር። ወደ አባታችን ወደ ተክለ ሃይማኖት ተመልሶ በሕይወቱ ዘመን ሁሉ እግዚአብሔር ሲያገለግሎ ኖረ። በዚያም ወራት ስሙ አባ ዮሐንስ የሚባል ጳጳስ መጣና ወደ አባታችን ወደ ተክለ ሃይማኖት ላከበት። ለሁላችን አባት ለአሕዛብ መምህር ልትሆን እግዚአብሔር አንተን ከፍ ከፍ አድርጓልና ቀሳውስትና ዲያቆናት እንድንሾ ሃይማኖትም እንድናቀና ወደ እኔ ትመጣ ዘንድ ቅድስናህን እማልዳለሁ ብሎ ላከበት። ብፁዕ አባታችንን ለመልእክተኞቹ ከጳጳስ ጋር ሃይማኖት ታቀና ዘንድ ምስኪን እኔ ምንድን ነኝ? ነገር ግን እኔ ከእሱ እንድባረግ ነው እንሂድ አለ። ከዳሞት አውራጃ ቀሳውስትና ዲያቆናት በሾመና በታቦት በባረከ ጊዜ የመላእክት አለቃ ቅዱስ ሚካኤል ያመጣለት ቅባ ሜሮንና የከት መስጫውን መጽሐፍ ይዞ ሄደ። ወደ እሱ ሄደው የእሱን ነገር ለጳጳሱ ነገሩት። አባ ዮሐንስም ደስ ብሎት ሊቀበለው ወጣ። አባታችንም ጳጳሱን አይቶ ከሩቅ እጅ ነሳ። ጳጳሱም እጅ ነሳው። መንፈሳዊ ሰላምታን ተሰጣጥተው ጳጳሱም እጅግ አክብሮ ወደደው። ጳጳሱም የእግዚአብሔር ሰው ተክለ ሃይማኖት ባርከኝ አለው። ብፁዕ አባታችን ተክለ ሃይማኖትም ጳጳስን እባርክ ዘንድ ለእኔ የሚገባኝ አይደለም፣ ነገር ግን አንተ ትባርከኝ ዘንድ አግባብ ነው አለው። ይህንንም ብሎ አይሆንም አለው። ከብዙ ክርክርም በኋላ ጳጳሱ ክቡር አባታችን ተክለ ሃይማኖትን ባረከው። በኢትዮጵያ እኩሌታ ኤጲስቆጶስ ሁን፣ እኔም በእኩሌታው እሆናለሁ አለው። ብፁዕ አባታችንም ለእኔ ለመጻተኛው ይህ ስራ ይገባኝ፣ ምስ የምወደው ቢሆን ከእግዚአብሔር ዘንድ ቀድሞ ታዝዤ ነበር። በመልአኩም እጅ ክህነት የምሰጥበትን መጽሐፍና ቅባ ሜሮን ልኮልኛል። እነሱም እንሆን እነዚህ ናቸው ብሎ አሳየውና ለእሱ ሰጠው። ጳጳሱም ለብፁዕ አባታችን እጅ ነስቶ መጽሐፍቱንና ቅባ ሜሮንን ተቀብሎ ከእርሱ ዘንድ አኖራቸው። እግዚአብሔር ያናገራቸውንም እየተነጋገሩ እስከ ሶስት ቀን ቆዩ። ብፁዕ አባታችንም አሰናብተኝ ወደ ባቴ ልግባ አለው። ጳጳሱም እሺ በለኝና ከኔ ጋር ኑር፣ ክህነቱንም እንደኔ ስጥ አለው። ብፁዕ አባታችን ግን አይሆንም ስላለ ጳጳሱ በእግዚአብሔር ፍቃድ አሰናበተም። ዳግመኛ ጳጳሱ አባቴ ባርከኝ፣ በጸሎትህም አስበኝ አለው። ብፁዕ አባታችንም በእናቴ ማኅፀን የጠራኝ እግዚአብሔር በሕጉ የሚሆን ጵጵስናህን ያቅና፣ በስርዓቱም ለዘላለም ይጠብቅህ አለው። ጳጳሱ ምሸኛውና በደህና ወደ ባቱ ተመለሰ። በአንዲቱም ቀን የአባታችን ደቀ መዝሙር ለምግባቸው ጎመን እንዲቀቅልበት እንጨት ሲለቃቅም የዛር አንጋሹ ልጅ አገኘው። እህል አይቀምሱም ነበርና መጠጣቸውን ብፁዕ አባታችን በጸሎት ከዋሻ ያመነጨው እንደ እናታቸው ጡት ወተት የሚጣፍጥ ውሃ ነበር። እስከ ዛሬም የተክለ ሃይማኖት ውሃ ስትባል ትኖራለች። በውስጧ በገድል መጽናታቸውን ቢተዉት ተመልሳ እንደ ሁለተኛይቱ ውሃ ሆነች። የሚጋደል ሰው ቢጨክን ግን እንደ ቀድሞ ወተት በሆነችለት ነበር። ፈርቶም ሸሸ። ደቀ መዝሙርም ተከተለውና አትፍራ፣ እኔም እንዳንተ ሰው ነኝ ቢለው ቆመለትና እናንተ ምንድናችሁ አለው። ደቀ መዝሙርም እኛ የእግዚአብሔር አገልጋዮች ነን፣ አባቴም በዋሻ ውስጥ አለ፣ ሁሉ ይገዛለታል። አንተ ምናና ተለማመነው፣ በፊቱ ለነፍስህ ድነት ያሰጥሃል፣ ነገ ከዚህ እንገናኛለውና ሄደ። ደቀ መዝሙሩም ገብቶ ይህን ለብፁዕ አባታችን ነገረው። አባታችን ተባረክ፣ ዘውትር እንዲህ እያልክ ወደ እኔ አምጠው አለው። ዳግመኛም ብፁዕ አባታችን የኢትዮጵያን ምድር ሁሉ እየዞርኩ እርኩሳን መናፍስት ሳጠፋ እንደምን ይቺ ሀገር ተረፈችኝ አለ። ነገር ግን የስብከት መጨረሻ የግራሪያ ምድር ትሆናለች፣ መቃብሬም ከዚያ ነው አለ። በበነጋውም ደቀ መዝሙሩ ወጣ። ሰውየውንም እንደተቀጣጠሩ አገኘው። ትመጣለህን አለው። የዛር አንጋሹም ልጅ ዛሬ ስንዳትበሉኝ ይፈራሉ አለው።
ደቀ መዝሙርም እናንተ ሰው ትበላላችሁን? አሉ። የዘረንገሹም ልጅ አንበላም አሉ። ደቀ መዝሙርም እንግዲያስ እኛም አንበላም፣ አትፍራ አለው። ዛሬ እፈራለሁ፣ ነገር ግን ቀስቴን ይዤ እመጣለሁ ብሎት ሄደ። ማለዳም ቀስቱን ጦሩን ይዞ መጣ። ደቀ መዝሙሩንም ከዋሻው ደጅ አገኘውና ለአባታችን ነገረው። አባታችን ተክለ ሃይማኖቱ ወደ እርሱ ወጣ። ፊቱንም ባየው ጊዜ ደንግጦ ወደ ምድር ወደቀ። ቀስቱንም ጦሩንም ተሰበረ። ብፁዕ አባታችን በላዩ አማትቦ አስነስቶ እንዲያድርገህ የምትደነግጥ ምን ሆነሃል? አሉ። ይዞም አስቀመጠውና አትፍራ አሉ። ብፁዕ አባታችንም ደቀ መዝሙሩ የሚጠጣውን አምጣለት አለውና ውሃ ቀርቶ አመጣለት። አባታችንም ባረከው፣ ጥሩም ጠላ ሆነ። ንሳ ጠጣ ብሎ ሰጠው። ብጠጣው እፈራለሁ ብሎ ፈርቶ ነበርና ደቀ መዝሙርም ካልቀመስክልኝ አልጠጣም አሉ። ብፁዕ አባታችን ደቀ መዝሙሩ ቅመስለት አለ። ያን ጊዜም እለቱ ዓርብ ጊዜው ነክ ነበርና በእለቱ ዓርብ እንዴት ተጠጣሉ አለው። ክቡር አባታችን ተክለ ሃይማኖትም ከጾምማ ፍቅር የሚበልጥ አይደለምን ልጄ ሆይ አለው። ለዚያ ሰው ጠጥቶ አጠጣው፣ ደስ ተሰኘ። ብፁዕ አባታችንም ዘውትር ወደ እኔ ና እንዲሁ እሰጥሃለሁ አለውና እሺ ብሎ ሄደ። በበነጋው የዘረንጋሹ ልጅ መጣ። ብፁዕ አባታችንም እንደ ትላንትናው ሰጠው፣ አጠጣውም። ብፁዕ አባታችንም ውሃውን በባረከ ቁጥር ጠላ ይሆናል፣ ወተትም የሚሆንበት ጊዜ አለ። ይህንን ያንንም ሰው እንደዚህ ባለ ነገር ክርስቶስን ወደ ማመን መለሰው። በእጁም ተጠምቆ አብሮት ኖረ። ከጥቂት ቀን በኋላ መንኩሶ በሕይወቱ ዘመን ሁሉ ደግ ሰው ሆነ እንጂ አልዘገየም። ብፁዕ አባታችንም ልጁን የወሰደበትን ዘረንጋሽ ከጎጃምና ከዕብራቅይ አባታችንን ለመግደን እንዲራዱት ብዙ መሳሪያን አሳደመ። ሁሉም መጥተው በምን ነገር ጠራህን አሉት። አንድ ክፉ ሰው መጥቶ ልጅን ቀምቶ ከቤት አስወጣኝ፣ በማናቸውም ነገር እርሱን ለማወጋት ተሳነኝ። ስለዚህ እርሱን ለመግደል ትረዱ ዘንድ ጠራኋቸው አላቸው። በዕብራቅይ ምድር ያሉትም ይህ ሰው ታላቁን የሟርተኞች ንጉሥ የገደለው እንደሆነ እኛ እሱ ግን በማናቸውም ነገር ልንገለው አንችልም፣ ይልቁንም በከንቱ አታስፈጀን አሉት። የጎጃሞቹ ፈረሶቻችን እሳት፣ ልብሶቻችን እሳት ሲሆኑ ማን ይችለናል? በመብረቅ ምን እንመሰላለን አሉ። ይህንንም ሲነገሩ ምሽት በሆነ ጊዜ ሁሉም ከአባታችን ዋሻ ስር ተሰብስበው ክፉ ስራቸውን ጀመሩ። እኩሌቶቹ እሳት ካፋቸው ያናፋል። እኩሌቶቹ እንደ ጅብ እንደ አንበሳ ይጮዋሉ። ከእነርሱም እንደ እባብ የሚያፏጩ አሉ። እንደ እንቁራሪት እንደ ግርማ ሌሊት የሚጮሁ እንደ ዝንጀሮም የሚጮሁ አሉ። የብፁዕ አባታቸው ደቀ መዝሙርት አይተው ይህን ነገር ምንድን ነው አሉት። ክቡር አባታችን ተክለ ሃይማኖትም ለመነኮሳት ልጆቹ በእኛ ላይ ተንኮል ይሰሩ ዘንድ ክፉ ሰሪዎች ሁሉ ተማከሩ አለ። አባታችን ነው ሊበሉ መጡ፣ ወዴት እንሸሻለን አሉት። ብፁዕ አባታችን ምን ያስፈራችኋል? ነገር ግን በእግዚአብሔር እመኑ፣ ከፍርሃት እንድትድኑ እግዚአብሔርን ተማመኑ። እነዚህ ክፉዎችም ከዋሻው አጠገብ ተሰብስቦ ድንጋይ ሊገለብጡበት ወደዱ። አባታችንም የመንፈስ ቅዱስን መሳሪያ ተሸልሞ እነሱ ወዳሉበት ቦታ ወጣ። በከንቱ ሲተረማመሱ አይቶ እሱ በመካከላቸው ገብቶ ምድር እነዚህን አመፀኞች አፍሽን ከፍትሽ እንድትውጪ እኔ በስሙ በማስተምርበት በእግዚአብሔር ቃል እዝሻለሁ ብሎ ድምፁን አሰምቶ ተናገረ። ያን ጊዜ እነዚያ ስፍር ቁጥር የሌላቸው አመፀኞች ምድር አፏን ከፍታ ወጠቻቸው። ይህ ተአምር በመላው ሸዋ ሁሉ ተሰማ። ስለዚህ በአባታችን በፍቅር እግር ብረት የታሰሩ ሆኑ። ለሚያስተምራቸው ትምህርት ሁሉ የሚታዘዙ ሆኑ። ይልቁንም የግራሪያ ሰዎች የቅዱሳንን መምጣት የማያውቁ አውሬ የሚያድኑ ሰዎች ከዚህ አስቀድሞ በማያውቁት በሌላ አለባበስ ባያዩዋቸው ጊዜ በቀትል ሊነድፏቸው ወደዱ። በበታቾቻቸውም ቁመው እናንተ ምንድናችሁ? ስራችሁስ ምንድን ነው? ሰዎች ናችሁን ወይስ ሌላ? እያልኩ ርቆኑ ይጮሁ። የአባታችን ደቀ መዝሙርቶች አሁን እንደናንተ ሰዎች ነን አሏቸው። ብፁዕ አባታችን ተክለ ሃይማኖት እሱ በትምህርቱ ፍቅር እንዲስባቸው በማግባባት ተናገሯቸው ብሎ ደቀ መዛሙርቱ አዘዛቸው። እነዚያን ሰዎች በቀረቡ ጊዜ ከፍርሃታቸው የተነሳ ብፁዕ አባታችን ሳይጠቁ ወደ ቤታቸው ሄዱ። በመነቃው መጡ። ደቀ መዛሙርቱም እያግባባቸው በጎ በጎ ነገርን ተናገሯቸው። እያግባቡም ወደ ብፁዕ አባታችን አመጧቸው። የጦር መሳሪያቸውን ግን በእጃቸው እንደያዙ ነበሩ። አባታችንም ከእኔ የተነሳ አትፍሩ፣ እኔም እንደናንተ ሰው ነኝ አላቸው። በልዑል እግዚአብሔርም ፍቃድ ነገሩ በልቡናቸው የተስማማ ሆነ። ተባርቆም ሄዱ። ዳግመኛም ወደ እሱ ተመልሰው ጥቂት ጥቂት እያሉ ተለማመዷቸው። የሚበሉት ስጧቸው ብሎ አዘዘ። ስራይ በልተንም እንሞታለን ብለው ተጠራጥሮ መብላትን ፈሩ። ብፁዕ አባታችን ደቀ መዝሙሩን አንተ ቀድመህ ቅመስላቸው አለ። ደቀ መዝሙሩን ከቀመስላቸው በኋላ እነሱም ተመገቡ። ብፁዕ አባታችን ዘወትር ወደ እኔ ኑ አላቸውና እሺ ይሁን አሉት። ከባልንጀሮቻቸውም ጋር ይመጡ ጀመር። ከእለት ወደ ዕለት ብዛታቸው እየጨመረ ሄደ። ነገሩን የሚሰሙ ቃሉንም የሚቀበሉ ሆኑ። ስለዚህም ብዙ ሰዎች ወንዶችም ሴቶችም ተከተሉት። በምግባር በሃይማኖት ፍጹማን የሆኑ አሉ። ከእነዚህ መነኮሳት መነኮሳይት የሆኑ አሉ።
ልመናውና በረከቱ በሀገራችን ኢትዮጵያና በመላው ሕዝበ ክርስቲያን ላይ ጸንቶ ይኑር። አሜን። የብፁዕ አባታችን ክቡሩ የአቡነ ተክለ ሃይማኖት ረድኤታቸው በረከታቸው ሀብተ ረድኤታቸው በመላ ህዝበ ክርስቲያን በሀገራችን ኢትዮጵያ በሁላችንም ላይ ይደርብን፣ ኃጢአት በደላችን እንዲደምስስልን፣ ሀገራችን ኢትዮጵያ እንዳሮን እሳት መሀሉ አገነት ያደርግልን፣ ፍቅር ፍጹም ፍቅር አንድነት ይስጠን፣ ኃጢአት በደላችን ይቅር ይበልን። ስለ አቡነ ተክለ ሃይማኖት ሁሉ ከዚህ በፊት የበደልነውን ሁሉ ይደምስስልን፣ ወደፊት የሚጠብቀን በሃይማኖት ያጽናል። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ለዛብዛ ለነ ኢታብአነ እግዚኦ ውስተ መንሱታን ለአድኅነነ ወባህላነ እምኩሉ ኩስ መዚያኪ ይእቲ መንግሥተ ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመእግዚአብሔር ጸባኦት ሰላም ለኪ ብሩክታት እምንስቱ ብሩክ ፍሬ ከርሥኪ ተፈሥሒ ፍስሕት ምልዕተ ጸጋ እግዚአብሔር ምስሌኪ ሳሊ ወጸሊ ሀበ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።